تناسلي كبراتنا كبرانت ملكاتو تشاتشن عندما سنبتاتشو زاريم كليلا انقداغار ليلا زججتي جلاتشو كربيالو يا زاري انقداي بموزيك عالم رجم زمان اسالفوال بموزيك عالم بنبربت كزي بتلايم بيتوبيا بحال موزيكا ارغتنا لوت يعمتا بكرار جواتا ويتاووكا يتلايو يا موزيكا كنبروتشن ميسرانو እንግዲህ ወደ አሜሪካ ከተሻገረ በኋላ ስለ ስራውም ስለ እሱም ብዙ አይሰማምና ፈልጎ ለማግኘትም የወሰደው ጊዜ ረጅም ነው ለምን ይሄን ያህል ጊዜ እንደጠፋ ምን እንዳጠፋው እንግዲህ እዚሁ እንወያያለን የዛሬ እንግዳዬ የባህል ሙዚቃ ተጫዋችና አቀናባሪ ኤልያስ አረጋ ይባላል ኤልያስ እንኳን ደህና መጣህ እንኳን ደህና ቆየነ እንግዲህ እስቲ ኤልያስ ማን ነው ብሎ ብዙ ሰው ሊጠይቀኝ እንደሚችል አውቃለሁ ለውይይታችን መግቢያ ይሆንን ዘንድ ተመልካቾችም ያሰላሰሉ እንዲቆዩ አንድ አንተ የተጫወትከውና ያቀናበርከው ሙዚቃ አለ ይሄ ሙዚቃ ብዙ ሰው የሚያቀው በድምጻዊው ነው ቅንብሩ ከባህል ተነስተው በዘመናዊ ታጅቦ ዓለም አቀፍ መድረክ አግኝቶ ትልቅ ቦታ ደርሷል ከጀርባው ግን አንተ እንዳለ ብዙ ሰው የሚያቀ አይመስለኝምና አንተም ለመጨረሻ ጊዜ ተጫውተው ከዛ በኋላ አንተም ጠፍተሃል እስቲ ዝኛው ላይ አንተም ተጫውተሃል ራስ በክራር ለምሳሌ ተመልካቾቻችን ይሄ ጨዋታ ህዝብ ለህዝብ ኢትዮጵያ ዓለምን በዞረበት ወቅት ቀዳሚነት ካላቸው ጨዋታዎችና ታላቁ ድምጻዊ ጥላሁን ገሰሰ የተጫወተው ነው የዚህ ዜማ ቅንብር እንዳለ የኤልያስ ነበረ እዚህ መድረክ ላይም ኤልያስ በክራር አብሮ ያጀበ ተጫውቷል በዛን ጊዜ የቡድኑም የሙዚቃ ኃላፊ ነበር ይሄንና ሌሎችንም ያነሳን ነው ምንዋየው ኤልያስ እንግዲህ በነገራችን ላይ ይሄ ፕሮግራም ጀኔቭ ውስጥ ነው የመጀመሪያው የህዝብ ለህዝብ ትርኢት ነው ስለዚህ እናንተን ተደብቃችኋል አትታዩ ሙዚቀኞቹን በደም ካሜራ ይዘም መድረኩ ላይ ነበር እንጂ ይሄ ለመጀመሪያ ጊዜ ስታዩ ነው አንተም እኔም መጀመሪያ ጊዜ ነው አየሁት እንጂ ይሄ ሌላም ቦታ የለም ለክብር የወጣ ነው አዲስ ነው በጣም አመሰግናለሁ እንጂ የአዲስ አበባው በኋላ ላይ እንደውም አሳየዋለሁ ይያልኩ ነው የአዲስ አበባው ይለያል ከዚህ I'm
ይሄ አዲስ አበባ ነው አንተ እንግዲህ ዝላ የለህም ዝላ የምትሰማው ደሞ የኔን ከበሮ ነው አዎ በጣም ይገርም ነው ዝርዝር እንደበታለን የሚገርም እዚህ ስራ ላይ ግን አላ ኢትዮጵያ መግባታችን ነው ሁላችንም በጣም ነርቨስ ነን you know የነበረውን ነገር ታቋለች ሲጀመር አጣደፍኳቸው ለዚህ ወጣ ፋስት ነው ልጆቹ በጣም አሯሯጥኳቸውና ስለዚህ አንስተን ብዙ እንወያያለን ያጋጣሚ እንደውም በጣም ማደንቅ ሰው ነው የሁለት ነው ለምንናገር ምክንያቱም በእኔ ብሆን ኖሮ አላሰራም ነበር ታቃለ ምክንያቱም ለምንድነው አይቻላቅም ከበሮ ስለታምና ግን እዚህ ላይ ሳይው ደግሞ ላምን አልቻልኩም መጀመሪያ አየሁት ግዜ በጣም እስኪ ጀማመሩ እስካጨራረሱ እንደበታለን ወያ እንደውም አሁን ዘፈን ሳረሰው ጥላሁን እንዴት እንደሰራው ለመናገር ትንሽ ሐሳቡን ልንገር እንግዲህ ለዘፋኞቹ ያመጣሁን የነበርኩኝ ይሄን ስፋን ይሄን ስራ ያልኩኝ ዘፋኞቹን ምን መደበው ኦሮሚኛ ዘፈን ጥላሁን ቢዘፍነው ጥሩ ነው ብዬ በራሴ ውሳኔ ነው ናስቤ ይሄን ዘፈን ደግሞ የዘፈነው ደረጀ ዘመዱ የወለጋ ልጅ ነው የወለጋ ልጅ ነው ሀገር ፍቅር የኦሮሚኛ ዘፋኝ ነው እሱ ነው ዜማውን እና ግጥሙን ያመጣው እኔ ኮምፖዝ አረኩትና አሁን ለሌሎቹ ዘፈኖች ከሰጠው በኋላ ለጥላሁን አምጥቼ ካሴቱንና ግጥሙን ሰጠውት ይዞና ነገ እንድታደርስ ይሄን ነገር ብዩ ሄድኩኝ አሁን በሚቀጥለው ጧት ተገናኝ ስንገናኝ እኔ ያየው ማይመስለኝም ጭራሽም በኋላ እኔ ኤልያስ ይሄን ዘፈን አልፈልገውም አልዘፍንም ምናምን አለኝ ለምን ስለው አንድ ምክንያት ሰጠኝ ስኖት ኢምፖርታንት እና ሲሰጠኝ አይጥላውን በቃ እኔ ኳንተን ማስበው ዩአር ኪንግ ኦፍ የዘፋኝ ንጉስ ነህና ብቻ ለማንኛውም ተው አምጣውና ለሌላ ሰው ሰጣለሁ ይሄ ተቀበል በኋላ አስ ይገሽሽሽ ቆይ እንደገና አምጣው አለኝ አጥንቼ እመጣለሁ ነጋ አለኝ እሺ አልኩትና መልሼ ሰጠሁት በነጋታው ጧት ስመጣው ኤልያስ አለኝ ግን ጨርሻለሁ አይ በመጀመሪያ ቀን አላየሁም ጭራሽ መሰለኝ አላየሁም ለዚህ ነው እና ከዛው ኋላ ነው ኦኬ ብዬ ሙዚቃውን ሰራ እኔ መጀመሪያ ለመምር ስታረጉ ምን ነበርኩ እብድ ነው ያረገኛ ዘፈን በጣም ነበር ሞዴ ነው ኦሮምኛ በጣም የመጣ ፕሮግራም ስለይ ነበርኩ አሚገርም ነው እስቲ እንግዲህ እንደው ሄደን አናቱ ላይ ገባንበት ከሙዚቃው ገለል ብለህ ስለቆየ እንደው አሁን ያው በቲያትር ቤት ዙራ አብሮ የሰሩት አርቲስቶች ሌሎች ሳይው ኤልያስ ከተገኘ ሊሉ እና እስቲ ሙዚቃ ጀማመረን መጀመሪያ ከዛን ጀመር እንደው ለሰው ትንሽ መቋቋሚያ እንስጥ እሺ የሙዚቃ ጀማመሬ እኔ ከብዙዎቹ እንደሚያወሩት አይደለም ለየት ይላል እህቴ ሁለት እህቶቼ ያሬድ ሙዚቃ ትምህርት የገቡ በሆነ አጋጣሚ ያውም የገቡት ለምንድን ነው አንድ ከዝን አለኝ አቶ ሽባባው የሚባል ሽባባው አለሙ ያሬድ አስተማሪ መምሬ ነበር አዎ እና አንድ ሰው ካለ እንግዲህ ይጎትታል አይደል እና እኔ ግቢ ምናምን አንቺ ሙዚቀኛ ሆናልብሽ ምናምን ይያለ ወሰዳቸውና ገቡ አሁን ቤት የባህል መሳሪያ ግዴታ ነው ማንዳቶሪ ነው አንድ ማጥናት አለባቸው ያሬድ አስተማሪ እና ክራር መርጠው ይዘው ይመጣሉ ቤት እኔ ክራር የሚባል አይቻላቅም ከዛ ማለት ነክቻላ በእንዲው ላይቭ ማይቾ ማለት ሰው ይዞ እነሱን ነው ነገርና ግን ያው እንሰማለን በቲቪ እና ያለና ምን እንጂ አጠገቡ ደርሼ ማለት ማላ መጡት አሁን እንዴት እንደሚሰሩ አየውና ትብዬ ለብቻዬ ተመክረው በሚገርም ሁኔታ በሚገርም ፍጥነት በቃ ባንድ ጊዜ ይቻልኩ ዋላ አንድ ቀን ሽባባው ተኝቶ ነበር ከዛ እኔ የሆነ ዘፈን ይሄ የካሳ ተሰማ ልክ ከሬዲዮ እኩል አብሬ ይላሉ ደነገጠና መጣ እንዴ ማን ነው አንተ እንዴ አለኛ የሚገርም ነው አለኝና ከዛ በኋላ እኔ እንግዲህ ያው ኢንዱስትሪያል አርት ነው የምማር የነበረው ተግባረ ሰርቬይ አሁን
አጋጣ ሚዛን ጊዜ የፖለቲካ ኪዮስ ነበር ይወቃ ወጣቶቹ ሁሉ በ እንትን ይያዛሉ ይታሰራሉ ምናን ቀይሽብ ምናምን የመታሰረ ነገር ነበርና አሁን ወጣት ኮሆን ጎረቤታችን ደሞ አንድ ሰው የነበረ አብዩ ተባቂ በቃ መከራችንን ወን በተለይኔን መከራዬን አሳይ በኋላ አሁን እዛ ሀገር ፍቅር ክራርና ከበሮ የሚችል እንቀጥራለን ብሎ ማስተዋቂያ ወጥቷል ና አይድና እዛ ሞክር ግድ የለም ምናምን አለና አረ እንዴ እንዴት ዘጋው ና ግድ የለም ብሎ ወሰደኝ አሁን ወሰደኝና ተመዘገብኩኝ ሀገር ፍቅር ያት እና ፈተናው በዚህ ቀን ነው ብለው ሰኞ ቀን ይሁን ማክሰኞ እንደዚህ አሉ ሲሉ ምን እንደሚፈትኑ እንደሚጠይቁ አላቅም ምንም ማቀው ነገር የለኝ በኋላ ያሬድ ወሰደኝ እና አቶ አለማየሁ ፋንታም ይባሉ ባኩ አይ እንደዚህ እንደዚህ አራቱን ቅኝት ያሳዩት አላቸው እና ሳቸው በቀላሉ ይሄን ስትነካ አምባሰል ይሆናል ይሄን ስትነካ ባት ይሆናል ይሄን ስትነካ እንዲሆነ ብለው አሳዩ ና መጀመሪያ ግን ይሄ እንዲ ነው ብለው በደንብ በቃ ነገሩኝ ሳረሳ ቀጥታ ወደ ፈተና ቦታ ክራሩ መጫወት ይችላል ግን ቅኝቱን አላቅም ቅኝቶቹን አላቅም ስለዚህ እሱን ነው ሄደ አዎ እሳቸው ጋር ወሰድኩ ከዛ በኋላ እዛ ሀገር ፍቅር ሄድኩና ብዙን አነፍሬው አይሉ አቶ ሳሉም ይባል ነበር ስራ ሳሉ ተፈስስኪያጆ አዎ እና ጌታ መሰለኝ ማለት ናቸው እንደዚህ ቁጭ ብለው ስራ አሉ እና መጣሁላችሁ ቀይረው እስቲ ወደ አምባሰላሉኝ ሰውየው ሲኩዌንሱን የነገረኝ ከባቲ እንደዚህ እንደዚህ ነው ያለኝ ግን እነሱ የጠየቁኝ ገለላ ስለሆነ ግን ዝም ብዬ አረኩና እንዲህ ስል ለካ ሆኗል እኔ አላቅም ግን እግዚአብሔር ነገር ነው አንድ ነገር እንትን ሲል ይሄን ታረጋል በኋላ በእንደዛ አይነት በቃ እዛ ቁጭ በላልኝ ነው ወደ 900 ይሆናሉ ተፈታኞቹ ባታምንም ብታምኑ ይዛን ግን በሙሉ የሚያቁ ማያቁ ማሰዎች በኋላ ዛጋ ቁጭ በላሉኝ እኔ ደግሞ የመሰለኝ እንደ ትምርት ቤት ያ ፈተናውን እንዳል ነገር ነው ማለት ነው ብዬ ግን ሌላው ይመጣል ይወጣል ይመጣል ይወጣል እና ለካ ይወደቁ ነው የሚሄዱት እና አልፌ ነው ለካ አልነገሩኝ ቆይቶ ምትኩም ይባለው ልጅ ይመጣል ምትኩ መጣ በኋላ እሱ ደግሞ በደንብ ይችላል እስር ቤት ነው ለታስሮ ነበር እሱ አዎ ያን ጊዜ ክትባት ማለት ነው አዎ እና በደንብ ለምዶ እሱ ዛ በደንብ አሳያቸው አንተም እዚህ ቁጭ በላሉት በኋላ ከበሮ ታያለህ አንተ ሲፈተኑ ሌሎች አለ ሌሎችም በሙሉ ሊሂዱ ሲሏቸው እኔ አላቅም እንደ በምን ምክንያት እንደሆነ ለካ ወድቆ በኋላ መጨረሻ ላይ ከበሮ ትችላል ወይ አለው እሱ እኔን ስጠይቀኝ እኔ አልችልም አላልኩም ዝም አልኩኝ ስል እሱ ይችላሉ አለና ሄዶ ፍሬው ነው ያሳየው መጣ እና እኔ እዛ ቁጭ ብዬ ተለማመድኩት በኋላ እኔም ይችላሉ አልኩት ናሽ አለኝ እና ሲል ያለውን በደንብ መጣ በቃ እነዚህን የመሰለ ምንም የለም ተባለ ሁለታችን ተከተል አንተና እኔና ምትኩ ምትኩ አ በቃ ሁለታችን ሁለቱም ክራርም ከበሮም ስለሚችሉ these are በቃ the best ናቸው ብለው ሁለታችንን ቀጠሩ እና እኔን ሁለት ቡድን ነበር አገር ፍቅር አመሩሃና ባለምዬ መብሬ የሚመራ ለደሞ በጌታ መሳይ የሚመራ ቡድን ነበር እኔን ጌታ መሳይ ጋር መደቡኝ ያሱን ደሞ ባለምዬ ጋር መደቡ አሃ በኋላ እኔ ከኔ ጋር ማን በየነ ሀብተ ማርያም ይባል ነበር ከሱ ጋር በቃ እንት ማለት ጀመርን አንድ ደሞ እጅጋየው የምትባል ልጅ ነበርሽ ካያሬድ የመጣች እሷም በቃ በደም ከዛ በኋላ ነው እንደገና መማር የጀመርኩት ሪል ትምርት እና እንጂ እሄ አሁን እንግዲህ አንተ ተግባረድ ሁሉ ገብታል ተግባረድ እስክትገባ ድረስ ሙዚቃል ጀመርክ በፍጹም እና ድንገት ጀምረው ድንገት ጀምሬ ነው አየ ውስጥ አለ ማለት መሆኑ ነው እንጂ በጣም የሚገርም ቢያንስ ቆም ለያው እንትን ግን ደው ጻኑንህም ምናምን ነው በፍጹም ያው ዝምብዬ አንዳንድ ነገር አረግ ይሆናል ግን የኢትዮጵያ ህዝብ መዝሙር ነበር ሱንሱን ሰማ ነበር ስሜቱ ሲዚ የሙዚቃ ስሜት ምናምን ነበርኝ ግን አላቆም አሁን ሳስተሳስበው እንደዛ ገባሉና ውስጥም በፍጹም እንደዛ አይነት ስሜት አለ በቃ ባላሰብከው ሳይሆን በተገባው መንገድ ነው አሁንና ገባሁኝ
ከዛ በኋላ በቃ ሪል ከነ አሁን ያልኩ ፕሮፌሽናሎቹ በደንብ ያሳዩን ጀመር እነሱ በደንብ እነሱ ሲያሳዩን ጭራሽ እነሱ በለጥቋቸው ማቁጭ ባንድ ጊዜ ለሁለት ወር ነው ደም የገባሁት ባይ ዘ ዌይ የክረምት ስራ ተብዬ እኔን ተመልሼ ትምርት ቤት ልገባ በኋላ ጉዞ አሉና መስከረም ሲል ኬንያ ሲወስዱን ጊዜ ውጭ ሀገር ነው ማለት ነው እቺን አልኩ ትምርቱም ይቀራል ተውኩኛ በዛ ነው የቀረውና ይሄን ይመስላል እና በቃ የሚገርም ነው አጀማመሩ እነቱም ከማንም የተለየ ነው አይ ድንገገብቶ እንደዚህ መቆጣጣት ሶ ያገር ፍቅር ቆይታ እንዴት ነበር ማለት ነው በቃ ከዛ በኋላ በቃ ወዲያው ምን ሆነ በገባው በሶስተኛ ወር አራተኛ ወር ይሆናል በቃ ራሴ ለመጀመሪያ ጊዜ ስቴጅ ላይ ስወጣ የተጫወትኩት ሆብዬ መጣሉ ምትል የጌታ በዘፈን ነበር አዎ እና በየና ሀብተ ማርያም ስላል ነበር እሱን አስጠኑኝ አስጠኑኝና ስቴጅ ላይ በቃ እንዴት እንደ ተደሰተ ጌታ መሳይ ነግራልችል በቃ ተተኪ ያገኙ ይሱይ ለካ ያናደዳቸው ነበር መሰለኝ በየን አዲስ ፍሬሽ ተገኛ አው እና በጣም በጣም ተደሰቱ ብላ ሚገርም ነው ይሄ ነው የመጀመሪያ መድረክ ይወጣ የመጀመሪያ መድረክ ላይ ሲወጣ ይሄንን ነው የተጫወተው ከበቃ አስጠኑኝ በደም እና ከዛ ግን እንግዲህ ተመልከት አገር ፍቅር ማለት ለኢትዮጵያ ኪነ ጥበብ እድገት በሩን የከፈተ ትልቅ ቲያትር ቤት ነው በጣም ትልቅ ሰዎችን ያፈራ ትልቅ ቤት ነው እዛ መድረክ ላይ ስትቆም እንደው ምን ተሰማ እንደዛ አይነት ቦታ ምለ አንተ ከሌላ ቦታ ነው የመጣኸውና ዲዛይነት ድልስታገኝ እኔ መጀመሪያ እንደውም እዛ ስገባ በጣም በቃ ልክ ግባና እነሱ ጋር ስራት ጀምራል አሉኝና አንድ ክፍል አላችሁ እዛው ስገባ በቴሌቪዥን ማያቸው ሰዎች እዛ ሳያቸው አይ ኖ ሃው ቱ ኤክስፕሬስ ኢን አሻንጉሊት ፈረንጆች መሰሉኛል እነ ሳራ ተክሊን ነፍረ አይ ነው አለባበሳቸው ምን ታሪክ ነው ይሄ የባሰ በቃ ጦጣውኝ አያቸው ነበር ዝብዬ ሁሉንም እና ሳይ ሳይ በቃ ብዙ ጊዜ ወሰደብኝ አዳብት ለማድረግ ያንን ከዛ ወደ ቅንብር ሰራ እንዴት ገባ እንግዲህ አሁን እንደነገርከኝ በቶሎ ቶሎ ይዛል ለግሩ ያሳዩን ቶሎ ያስክ በኋላ ከዛ ምን ሆነ መሰለ በጣም ያን ጊዜ ያ ሙዚቃ ሞደው የፈረንጁን ይሄ ዲስኮ ሙዚቃዎች አሉ በዛ ጊዜ እነ ማይክል ጃክሰን ጫውቱት እነ
كيني روجرز اني مساسل بزو زفانيوچي نبرو نا ينسون زفن نسما نبر مركاتو غادينيوچ نبرون زايد ينسو چات يقام منا تيب قال يعني بقى تيب تلك نغر نو نا نسمال نا اني سسما عند ليلا سو ادلم ما زفانيو ميلون هاولم بيون چراش السمو ولا موسيقى ما تدلا مستون نو مسماو مندنو اي نغر نا يان غزي جمرو اندزا اينت نغر نبر ماركو نا بيز جيتار دي بي من عينت نكر نو يالكوين اهون ازا كغبا بوحالا ي زمناي كفلو الله يا هاجر فكر انا الناسو دمو اچواتاچو اند اوركسترا اند نايت كلب اند نايت كلب باند نو جوفاني ويجيتسو انا ببه من عام بقى اندزا ان نغسي انا ازا بقى بزو غزي يقمت نبر انا رينج سيارغو من سيلو اچواالو من دم يارغو نساكسون ከዛ በኋላ ይወሰው ሲምፕል በለኔ እና ተዋደ ይሄን ነገር አልኩኛው ባህል ክፍሉን ወደዚህ መለወጥ አለብኝ አላልም ምክንያቱም ሰማው አሁን እየሰማው አይደል ሜሎዲ መከተል ነው በቃ ሜሎዲ ሚለው መከተል ነው እንጂ ሌላ ነገር የለም እና ይሄ ነገር እንደ ዘመናዊና እንደ ዲስኮ እንደም ከዛ በላይ ማድረግ አለብኝ ብዬ ያን ጊዜ ነው አሰብኩ ያለ ማድረግ ግን መሳሪያ አለ አሁን ቤዝ ለማድረግ ምን ነበር የፈለኩት አቶ ደምሴ በገና የሚባል ታስተውሳችሁ የበገናው ድምጽ ወደዛ ይቀርባል እሳቸው ለምን አልሞክርም አልኩና እንዲ ይበሉ ስለሳቸው የሚያቁት የኢትዮጵያ ቅኝት መርና ነዘለሰኛ እሱን ነው እንጂ ሪትም እንኳን ስትነግር አከባር ነው ለነሱና ካሉንም እንዳ አሰልፈዋቸው ምን ሆነ በኋላ ይወለ 3 4 ወር ቆየው በኋላ የሱዳን ጉዞ የሚባል መጣና ተመረጡ ነጌታ መሳይ እና በየነ ሁሉ አዎ ወደ ሱዳን ለመሄድ አሁን ሐላፊነቱ ለኔ አንተ የባህል ክፍሉን ምራ እስከምን መጣ አሉ የቀሪውን ቡድን የቀረው አዎ ኢማጂን እነዛ ቁጭ ብዬ እንደዚህ የደነገጥኩባቸው ሰዎች ሰመራ ትልልቆች ናቸው ለነሱና እኔ እንዴት አርግ እና አንድ ጊዜ እንደውም ምን ሆነ መሰለ በዚያ ገደብ ይመጡና ኤልያስ አንዴ እንደዚህ ቦታ ድርሽ ልምጣ ይለኛል አንዱ ፈርቻው ሂድ ሐላፊ ኮኒ እሺ ይላሉ እሺ ሌላው ይመጣና ኤልያስ በኋላ ብቻ ይናል ቀርቶ ወሎት እና ያን አጋጣሚ ተጠቀምኩና ሁሉም ሙዚቃ ውስጥ እንዲሳተፉ ለማድረግ ፐርካሽን ምናምን ሚሊዮን የሚባል ነበር እንደ ኮንጋ ድራማ አድርጌ ትንሽ ከበሮዎች ምናምና ያ ሁሉ ያደረኩኝ ስሩ ማለት ጀመርኩኝ አሁን ያንን ሳደር 13 ያዛን ጊዜ ምን አለ መሰለ ከደርግ ጽፈት ቤት የሚመጣ ትዛዝ አለ አንድ አርስት ያመጣሉ ምናልባት ክላሲፋይድ ይሆነ ነው አሁን ዲክላሲፋይድ ስናደርግ ኦኬ ምንድነው ዘፈን የሚሰራው በዛን ጊዜ አረንጓዴው ምርት ዘመቻ ከተባለ አረንጓዴው ምርት ዘመቻን በሚመለከት 20 ዘፈን ሀገር ፍቅር እንዲዘፍን ይባል እንዲያወጣ በሁለት ወር ብሎ ደብዳቤ ይመጣ እና 10 ዘመናዊ 10 ባህል ማለት ነው እና ያ ለስራስካያጁ ይሰጣል ስራስካያጁ ወደ የክፍል ሐላፊዎች ይመራል ሐላፊዎች ይመራል እኔ ጋር ይመጣል 10 ዘፈን ቁጭ አርግ ያው ስትባል በሁለት ወር ከነው ተመጣውና አንተ ደሞ ያው እንትን ታረጋለህ ለታች ዴሊጌት ታረጋለህና አንተ አንድ ዘፈን አንተ የኛ ድግነቱ በየረሰቦች ስለሆነ ተለያየ አንድ ዘፈን ስለዚህ ያንዳንዱ በየረሰብ በራሱ እንትን ስላረንጓዴው ዘመቻ እንዲዘምት ማስተር በግዴታ ነው ቀይ ኮከብ ከተባለ ያ እንደ ሴም ተዛዝ ነው መጣው ከደርግ ጽፈት ነው በዛ አይነት ነው እኔ ምናልባት ይሄንን ማንንም ሰው ብሎት ላያቅ ይችላል ግን እንዲህ አይነት ነው አሰራው የነበረ ነው ወዴት ይደበቃል ህግ ነው አ እንደ ዘመኑ ነው ይሄ ነው እና እንደዚህ አይነት ስራ ነበር የሚሰራው ሶ ያን ጉዞ ተጠቅመህ ምን አደረክ? የነ ጌታ መሳን ወደ ሱዳን መሄድ በኋላ ሐላፊነቱን አልሰጡኝም ሲሰጡኝ ከዛ በኋላ ራሴ አሁን እነዚህ 10 ዘፈኖች በግድ የተባለውን ሁሉ አቆይ ይሄንንማ መስራት አለብኝ ብዬ ሌሊት ቤት እድል አገኘ ብቻ ራስ መስፈትንበት ብዬ በሙሉ ያመጡት ዜማ
بيتي جي بيتي بدم بارجي كسره والا بملسنا ارينج مارك جمركم بقى انترودكشن بريدج منام يبالو نغروش مكتت جمركم كذا والا جن ستيل يلنيم بيس ريمبر اه نايل منا بندزي مفلغون تارجت المتاو بزاي جن زفنوچو تسرو اه لريديو اندو اندو بزان غزي كاسر وسط قلت يوطال زننيا يونه በዛ ባረንጓዴ ኡ ከባድ ጥያቄ እንዳላስተውሰ አታስተውሰ አላስተውሰ ኦኬ አንድ መሰረታዊ ጥያቄ ላመጣ ነው እንግዲህ በጣም እንግዲህ በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ ነው የሚባለው ነው የክራር ቤዝ የሚባል የጀመርከው አንተ እንደሆንክ ይነገራል እነት ነው ወይ ይሄንን እስቲ በትክክል ነው እሱ ታዲያ ወደሱ ልመጣል ነበር ኦኬ አሁን ምን ሆነ አቶ ጌታቸው አብዲ የኛ ስራ አስኪያጅ አዎ ሀገር ፍቅር ስራ አስኪያጅ ዋላ ሀገር ፍቅር ቲያትር በሙሉ ወደ ኤርትራ እንድንሄድ ተታዘዘ እና ሁላችንም ቀይ የሚመስል ነገር ዩኒፎርም ተሰፍቶልን ሄድን ኤርትራ እና ያ በቃ ሄ ሳህል በራም ይባለውን በሙሉ የዞርን ስናሳይ አስመራ ከተማ ተመለስን አስመራ ከተማ ስንመለስ አሁን በየናብ ተማሪም ይዛ ሀገር ሰው ነው አስመራ ልጅ አዎ ዋላ ባክን ዙር አንድ ምናምን ስለው ቆይ እኔ ሙዚቃ የክራር ሽቦ ገዛሉ ምናምን አለኝ ተያይዘን ሄድን ከሱ ጋር አሁን ስንሄድ የሙዚቃ ቤት መሸጫ ቤት አላለ አገኘን እና እንደዚህ ሀገር በደንብ የቤዝ ጊታር ይሄ ሁሉ መሳሪያው እንዳላቸው ቫዮሊን እንደውም ገዛውኝ ይዛን ጊዜ ይዛ ለራስ እና አሁን የቤዝ እንደዚህ ፈልጋለሁ ክሩን ስጠኝ ምናምን አልኩት ምክንያቱም በገናውን ስላየው ነው በገናው ክሮቹ ፍራሞች ናቸው የሚያወጣው ድምጽ የቤዝ ሳውንድ ነው the only problem is ከኛ ጋር ተቀናጅቶ የለም አሚጫት አሁን ከዛ በኋላ ያንክር ከቀየርኩት አም ዴፊኒትሊ እንደማመጣው ገባኝ አሁን ያንን ክር ገዛውልህና ተመልሼ ዛይርኩኝ ከዛ በፊት ምን ይሆናል ምጽዋ ላይ سنሰራ አሁን በየኔው እየሰራው ነው ዜማው ሁለታችንም ከምንሰራ ብዬ አላላውት የኔ ለማውፈር አ ሳራ ስታላላው ስቴብል አይሆንም ባው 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 ይላል አልመጣሊ በዛ ምክንያት ነው ወደ ወፍራም ክር ቀየረኩትና ከዛ በኋላ አመጣሁና ያን በሙሉ አወጣሁና ያን ቀየረኩት የራስን ክራር የራስን ክራር ነው ማቤት ሆቴል ቁጭ ከዛ ሳዳምጠው አይ ዋዝ ሶ ኢምፕረስድ በቃ this is what I want ይሄንን ምፈልገ ነበርውና ያንን አስተካከልኩኝ ከዛ በኋላ በነጋታው አዲስ አበባን መጣ ነበር አዲስ አበባ መጣን አዲስ አበባ በቀጥታ እኔ ወደ ቤቴ ማለልኩም አምባሳሩን ገጣጠምኩና ከትቼ ስሞክሮ አንቢሊቨብል በጣም የሚያስደስት ነገር መጣ አሁን ያኔ ነው ስራዎችን ለማውጣት የሞከረው ስንት ክር አለው ማለት ነው በይዙ ያው አምስት ስድስት ነው እንደዚህ ነው አዎ ስድስት ነው ሁለቱን ጣት ባውራጣት ትይዛለህ ኖር እንደ ኖርማል ክራም በኋላ ነው ከዛ በኋላ ሙላቱ መጣ ዛን ጊዜ እሱ ዘመናዊ ያሰራ ነበር አዎ ከዛ እሱ ከመጣ በኋላ ነው ደነገጠ ሁሉም ሰው በጣም ሰርፕራይዝ ነው ነው ዛን ጊዜ ሶ የመጀመሪያው ነው ይሄ the first time በኢትዮጵያ የባህል ሙዚቃ ውስጥ ቤዝ ክራር የሚባል ነገር የጀመርከው አንተ ነው ማለብሩ ነው በቃ ያኔ ነው ነው የሚገርም ነው ግን ይሄ ታሪክ በደንብ አይነገርም ወይ ማይታወቅም የኛ ኮች ግሩ ምን መስል አንዱ የሰራውን አንዱ ኒኒኝ ያለ የሰረቀ በኔ የደረሰው እንኳን ስንት ነገር ነው መስል እኔ አሬንጀር እኮ አሁን ቅድም የስንት ያብዩት ባል አሁን ዘጠነኛ 10ኛ ያብዩት ባል ሲከበር ዛሬ ስንት ሙዚቃ አሬንጅ አርጋለሁ ከነ ሲምፎኒ ኦርኬስትራዎቹ ጋር ጭምር እየነገርኳቸው ግን መጨረሻ ላይ የኔ ስም አልገባም ኮምፖዘሮች ተብለው የነበሩት በፓምፍሌት ተሰራ ፓምፍሌቱ ላይ የኔ ስም አልነበረ ከዛ በኋላ በጣም ተናደርኩ የሁለት ተናደርኩም በዛን ጊዜ እንዴት ይሄ ሁሉ ሰርቼ እንትናልን ብዬ በኋላ ቁጭ ብዬ ስበሳጭ አቶ ጌታቸው አብዲ መጣ ጌታቸው አብዲ ያን ጊዜ የብሔራዊ ቲያትር ማን ያገር ፍቅር ስራ አስኪያጅ ነበር አው እና መጣና በጣም ነው የሚቀርበኝ ሰው አው ምን አለ ያስምና ማለት ያ እንደዚህ ባኪው ምናምን ስለው ናኒ ዳለኝና በመኪናው አንድ ቢጫ መኪና ነበረችው
نان نيد عليني ناس كباينا لكا يزيا سرينيو بقال وانا حلافي نبرو كورونيل اسفا غرومو ميبال سو يدتور يدتور موسيقى وانا ازاي نبرا اسو نبرا وانا حلافي لكناو لكناو نا اسو دمو بيرويتنو زي انتنه مندنو جرمن تمرتي نبرو تزيلا درو ود 5 كيلو هون اديس ابا يونيفرسيتي هنا نغر فاكولتي ارمي ازا نبرا نا زاي زوني هدا بوحالا سويو اقنيم ني نا ጋቱ ጌታቸው ጋር ሰላም ተተላውቱ እንደነ ደራ ነ ምናም ተባባሉ በኋላ ምንድነው ምናም ሲሉ እሱ ምን ተዛዎች ነው ምንድነው አለ እኔ በኋላ አረባክ እንደዚህ እንደዚህ ራስ ነገረው አለኝ አ እንዲ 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 ሰርቼ ስሜንም ሳያስገቡ ፋምፍሌት አወጡ ምናምን አልኩት ይሄ ላክልኝ ቢዮአል ነበር እንዴ ምን አይነት ሰው ነው እኔ ላክልኝ እኮ ናን ግባ ቢሮ አለኝ እዛ የኛ አላፊ ነበርው ቅድም ያልኩት ወይ አንድ ሰው መናገር አስፈልግ አ እንትና አለኝ ልክ ያለዋል እና እዛ ግን ናይላከውን ብሎ አሳይ እንደብደብ ሲያሳይ የለም ይሄስ እና እኔ እነሱ የላኩት ነው ጣዋለና ቆቆቋለና ደወለና አሄን ስም አስገቡ በእኔ ስም ምክንያት ያ ሁሉ ካርቶን የታተመ ወረቀት ተጥሎ ሌላ ታተመ ሌላ ፍላየር ተዘጋጀለ ሌላ ፍላየር እኔ ስም ብቻ ገብቶበት ስለዚህ ቆይ አሁን እንግዲህ እዚህ ላይ ነገር ክሊር ምን አረጋው በዛን ጊዜ ከአገር ፍቅር ሄደው አንተን ጨምሮ ማለት ነው እንግዲህ እዛ ሄዳችኋል እዛ ሄዳችሁ ስትሰሩ ለአገር አቀፍ ስራ ነውና አገር ፍቅር ውስጥ ይሰሩ የነበሩ ዜማዎች ባንተ የተቀናበሩት ናቸው ለበትልቅ ኦርኬስትራ የተሰሩት ማለት ነው እዛ አዎ ለአቤቱ ባለተመረ አሁን ለምሳሌ ውራግኛውን ብትወስድ ምንድን ነበር ምሽራና ሚለው ያልክ ቤዝ ክራሩን እንደሰራውት ያወጣቸው ሙዚቃዎች አንዱ ምሽራና ነው አዎ አብራራብዶ ነው እንትን የሚለው ዘፈኗን ሚላት ሚዘፈን ስለዚህ ያን ጊዜ አገር ፍቅር ሆነህ የሰራው ቅንብር አንደኛው ጉራግኛው ነው ያው ደግሞ ላቢዮቱ በአል ተመርጦ በብሔራዊ ደረጃ በትልቅ ኦርኬስትራ ተመልካቾቻችን አብረን እንየውሱን እንግዳው ስለዚህ ይሄ ነው ራሱ ዝግጅቱ በቃ ይሄ ነው ይገርም በጣም በጣም ያስደንቃል አዎ ሩ ኮሌክሽን አለ ስለዚህ ይሄ ምለ በትልቅ መድረክ የቀረበ ስራ ነው ቀላል አይደለም ይሄ ያስረኛው አብዮት ባል በዛን ጊዜ ትልቅ ዝግጅት የተደረገበት ነው አዲስ አበባ እንደዛ ሰዓት እንደልባት እስኪ መስል የኮሪያ መብራት የበራባት የዓለም ኮሙኒስቶች በሙሉ ተሰብስበው የመጡበት ሶ የመጀመሪያ ስራ እንግዲህ አደባባይ ላይ እንደዚህ ወጥቶ ለመጀመሪያው ስሜት ቢጎዳም በኋላ ላይ ያው በራስ ጥረትም ቢሆን ስምህን ከአቀናባሪዎች ጋር አሰልፋል ገባ መጨረሻ ላይ እንዳልኩ በአሁኑ በትግሌ ነው እኔ ባለ ሄጂ ያን ሰውዬ ባናቱ ጌታቸው አብዱ ባይወስደኝ ኖሮ አይገባም ነበር ስለዚህ ቆይ ያ ከሆነ በኋላ ግን እንደው አብረው የሚሰሩት የጓደኞችም ስሜት እንዴት ነበር ኦ በጣም ሁሉም ናቸው የሚደነቁት በጣም ያዝናሉ አንዳንዶቹ ከዛ በኋላም ብዙ እንደዚህ አይነት ነገሮች ይደርሳዋል ስለዚህ ኦኬ ግን ምልህ ስራህ በዚህ ደረጃ መቅረቡ ግን ያንተንም ስም ከፍ አርጎታል ኦፍ ኮርስ አው በጣም በጣም ከዛ በኋላማ ምልህ አሁን ለምሳሌ ጉዞዎች ይደረጋሉ ምንም ወሎጭ የሚደረግ ጉዞ እኔ በነበርኩ ጊዜ በተደረጉት ጉዞዎች የቀረውበት ሜቢ አንድ ሁለት ይሆናል እንጂ 99% እኔ ሌለውበት የለም ኦ ብዙ ሀገር ዞርሃል በጣም ብዙ
تلي كاتو كيتا شو بدي كارم يا رجعت ما قريت لهم بتام لا مسالي يتي تلي شوال واو بزونه مسالي بتام ما يقمن تبو تاو كند أستراليا هيدا أستراليا هيدا شو بهند أو هند أسركن كويتن كذا هيدنا لا أستراليا جيني ميجر بزيو كذا هولو استجات يا موسيقى يا نجار تجسلم متونو أتتاي مانت صراحة بتشالم I don't know جيني يا قاتا مينو يا قاتا مين مالتين ان أستراليا لفرنجوش نبر متسرد؟ آه، إذا عنزي كرما يعني دركوم يعني where the world تزفن بيتها كوابي نبرنا أستراليا هيدن تسن اليوتيوب ياو بتأم يمولان بتأم كاسو تملكاش آه تملكاش نا أسترقوا ميو تشالون بتأم يدرس ثالو بتأم نا ما ترى شالا إلا من دنو منا من الكواتن ليلاو كارم دم هيدوسن أي توبي أويان ميني مسألة لوسي زفنو منا كاتشو بذاي كاتشينوش ميأكون بذاي يدركو ثاو بلونو متاو سياوجن إن فاكت يودو ثال زفنون بتأم هبدونو إنتن منو كذا نايت بزفن لا يزفنو نبنجي تامل كاتشو كاتشين استي كأستراليا يا إلياسرا لما جم راكزي سون بكرار نيو راسن ستاي مجمرة يوسفين يعني مجمرة ما يتين هاب قرن قرن باك كيف هاكين يوم هاي استيودو على الملسنا يهين بيز كرار كجمر كبوالا اندالكي كذا اتو مولاتو وغاش مولاتو استادكي اگر فكر زمناوي زايا سرانا برا انتين بمتارا قبت كيزينا من على سيايو يهين نگر በጣም ተገረመ በጣም ተገረመ በጣም በቃ መቶ ታውቂ ታውዬ ለመጀመሪያ በግል አላልንም እንዲው አይዋለው ይሄድኩኝ እንትናል አንተ ታቀዋለህ ሶ ሶ ሶመጣና እንደ ጃኖይ ማለት ነው ሁሉ ሲያቃቸው ሳቻጉ ማለት እና አያቀኝም ነበርና ግን መጣ በቀጣ መጣና አዛኛ ክፍል በቃ አንቺ ነው እንዳንሽ እንዴት በጣም አሪፍ ነገር ነው ይሰራሽው ምናምን አለ ኦኬ ይሁንሽ አንዳንድ ፕሮጀክቶች አሉኝ እኔምና አብረን እንስራ ፕሊዝ ምናምን አለ ምንድነው ፕሮጀክት ስለሆነ እንትኖች ጃዝ ሙዚቃዎች አሉ እነሱን አብረን እንስራ ምናምን እኔ ደግሞ ወደው ነገር ነው አንደኛ እሱንም ማከብረው ሰው ነው ሙላቱ ጋር ማለት በጣም ትልቅ ነገር ነውና ይሻልኩት በጣም ደስ አለኝ እና ምንድነው እናረጋው ስለ ይሄን እንትኑን ክሩን ወደ 8 ፎሬዝ ክሬዲት 8 ስትሪንግ እንዲሆን አይዲያ ያመጣው እሱ እና 8 ክርን አንተ ጋር 6 ነበር ያ ጋር 6 ነበር ስለዚህ ሁለት ነው የጨመረው ሁለት መጨመር አለበት እና እናደርገው ምናምን ኖ ኖ 7 አም ሶሪ 7 እናደርገው ምናምን አለ ከዛ እሺ ታራ 7 እንዴት እንይዛለን ግማሽ ድምጽ ለማድረግ ነው አዎ አንደኛው ሃፍ እንትን ማድረግና እንዴት እናረጋለን በኋላ ቆሽ ያልኩትና እዚ ከላይ ከጋ ከግም ተባሎች ማሰራው ማሰራው ማጥበቂያው ከጓን የክራሩ እንትን ቅርጹ አይተ እንደሆነ እንደዚህ ይችላል እሷ ላይ እናርግና በዚህ ያድርገን እዚህ ያጥጫውተን ይሄን ለሚያዝ ይሄ አለ በዚህ ያደረግን እንጫውት እና እንደሱ እናረጋለን ቢዩ አሁን እስቲ ለንትኑን እንገራዋል ለሚሰራው ሰውና አቶ መኮንን ገብረ እግዚአብሔር የሚባል ነው አገር ክራር የሚሰሩት አዎ ክራር የሚሰሩ ለብሔራዊ ቲያትር ለባት የሚሰሩ ሰው ነበሩና ለሱና ሳይምናምናል ሄርኩኝ ዋላ ሰውዩ እንዲ እንዲ ዝችላ አርግልኝ ስለው በቃ ሰራ አድርጎ በሰውዬ ነው
سرتش عمتالو على لكن دالو سرتو عمتا هولتونم لبيزم لليد لنينا لمتكو مالت الناس سرتو عمتا هون كفورو كسر ساعات بوهالا كسر ساعات مالت الناس زمان يكفل ييدن من لما عمر جمر كان السكر سلازي قماش دمسون ولو ما انكات جمراتشونا جمرنا انا هون نميرسي ناتشو ميرسي عند يارمو نيفروز ساندي عند يارمو وانتا نميرا يكوبا زفن سوستون انا نسون النسرالة اشياء المكات بدم بنتنال نسو موزيكاوني ستن بدم كوچا درقنا سو بكرار انهزيهن دمسو چي ينكاتشو سر That is the first time the Mobe Ethiopia Ibal Tarik Suno. Na Mulatu Cement Mano Sabat Kerendihon, idea Ameta, base in Ameta, lead them in a Bereno, and Ladrigan, you teach a fellow idea on the Zio. Tatam Migarman. So Ahun, Betinyom, Ethiopia Ibal. موسيقى بالله بطلو بيز الله هون. قريب من الوقت انجدي چي سبات انجو عدم تنورات نور نو انجدي تكنيكالي ايجالا لا ايجالم قطلو على القطلم علاقم على القطلم هون يكتل ايجويت نو سو موزيم عرقو الملاتو هون بالفو جي هيركو جزي اسقو ميتونيا آرا تقرأ نا يكتلو من دنو ديسبلي عرقو تال موزيم اوه يسو موزيم انجي بسرالي براكتيكالي يلا جن آهن بزاز زمان بيز كرار أسفل القلب له فترة يتبقى مزجوس أسقب بتاعه آهن كتلوال آهن كتلو عباطون إنيمار ما له تشال على لنا exactly وعندي دوم فراي نبرو من نبرو مثلا يباه اللاي إبن آهن قان قاتش اللاي عندما يربط يباه اللاي نكته على የራሳችን ነው መንከ እዛውስ መታየቱን ምን ፈራል እንኳን እንትም ማለት የራስ የኢትዮጵያ ነገር እንንካለ ፈረንጆቹ አሁን ግዝ ያስተምራሉ እኛን ግን ቸርቻቹ ልካረ ያሉ ስንት ነገር ነው ያደረሱብን ያለ እና እንድንተው ነው you know invasion ከማንነት ጋር ያለፈተና ያኔ በዛ ነገር ከከተለ የባል መሳራው በሙሉ ይጣፋል በይፈራ ነበር በጣም كناون سايو فلوريشان قوة تام بترونيتا بيا كلابو سيسارو بيت بتام بوا مياسازنو كن اسكاونا لما نقارونو اللي نقارو مدركو سيقا ودا وطوال لكو يانجزي لك اندس الراو غازيت عدي زمن غازيت متو تيوكو زالي عود سوتا يهود پروغرام دمونا بر تادس مولونة تامرات اسفا تامرات اسفا مي بالوني تيكي تادس مولونة انا ولتو نبرو مي تيكوت انا زالا عديسو عبب تادس مولونة نقوسي اكليلو تامرات اسفا تامرات اسفا مي بالونو انا ايب انترفيو هذا الرقين السو تيكو ينبر بزانجي زي مالت نبين اندوتا موزيكا تيكاوتن ديت اندسر انداشاشال موزيكاون በደም ባርጉ አይ ጥሩ ነው እንደው እንኳንም እንግዳይ ሆነ መጣ ይሄን ነገር ብዙ ሰው ማወቅ ነበረበት እስቲ ወደ ትልቅ ጎራሉ ሰዳ አሁን ደሞ ወደ ህዝብ ለህዝብ እንግዲህ ባጋጣሚ ሆኖ ህዝብ ለህዝብ አመራር ከሰጡትም በጥበብ ውስጥ ከነበሩትም የተወሰኑት በሞት ተለይተውናል እና የህዝብ ለህዝብ ሙሉ ታሪክ በትክክል አልወጣም የሚል የግል እንትን አለኝ ነው ትክክል ነው ባለውለታዎቹ ተገቢውን ምስጋናም ሆነ ክብር አላገኙም የሚል የግል እንትን አለኝ ደሞ በዛው ስለተሳተፉ የያንዳንዱን ስራ በደንብ አቃለው በያምናለሁ የህዝብ ለህዝብ ስራ ያው ሚታየው ይታያል ግን ከውስጥ ብዙ የደከሙ ሰዎች አሉና እስኪ አንተን የስራ ድርሻ ንገረን በዛ ጊዜ ምን ነበር በሙዚቃ ወኩል ያደረከው ኦኬ እኔ እንግዲህ ዛን ጊዜ ሙዚቃው ማለት እንግዲህ ከመጀመሪያው እናመጣው ታሪኩን ያው ምርጫው ተካሄደ ከሚለውን ጀምር ኦኬ የኋላ ታሪኩን ስላል ነበር እና ምርጫው ከተካሄደ በኋላ ያው ተሰበሰብን ጉባኤ አዳራሽ ውስጥ ተሰብስበን ሙዚቀኞች እንግዲህ የነበሩት ኩቶ ጁሉ ተካጉልማ ዮሐንስ አፎር ጌታ መሳበበ ደጀን ማንችሎት እና ዮሐንስ ማሲ ማን ነው ዋሽንት ያኛው ብራኑ ነው ብራኒ
ራኔ ራኔም ነበር አሁን እኛ እንትናል ከዛ ሙላቱ ነው የሚምንትን የሙዚቃ አላፊ ሆነ አላፊ ተባለ በኋላ እሱ መጣና አይ የሚመራው ኤልያስ አረጋ ነው ካም በኋላ እና ኤልያስ አረጋ ነው የሚመራው ስለዚህ ሁሉን ነገር በሱ እንትን ነው የሚደረገው ብሎ ተወሰነ እና የሐላፊነቱ እኔ ላይ ወደቀ ማለት የሙዚቃው ተጠሪ እሱ ነው ሙዚቃውን ግን መታሰራው አንተ ነህ Yes. እንደሱ አይደለም የነበረ? አዎ። እንደዛ ነበር። እና ሙዚቃውን ያታቃለል እንዴ? እኔ ማቃለው ግን አቃለው እንዳልነገረው እኔ ጠያቂ ነኝ ብዬ። እሺ እሺ። እና የሙዚቃው ክፍሉ ኃላፊ ነው። ኃላፊ በመሆን እንግዲህ እዛ ውስጥ የቱ ይሰራል፣ የቱ አይሰራም፣ ማን ይዘፍናል፣ ማን አይዘፍንም፣ ማን እንትን ይላል የሚለውን በሙሉ እኔ ነኝ የምወስነው። ኦኬ። እና ለእያንዳንዱ ዘፋኞች ግጥምም ዜማም አስፈላጊ ከሆነ አመጣለሁ የነሱም ካለ እንትም ብዬ ይሄ ትሽኛው ይሻላል ኢቫሉዌት በራሴ ኃይል በራሴ ወሳኔ ነበር የሚሰራ የነበረው እና የሰራሁትን ግን አንዳንድ ጊዜ ለሙላቱ አሳያለሁ እና ይሄ እንዴት ነው ምናምን ልዋለሁ ያያል አይ እንደዚሁ ምናምን አንዳንድ አይዲያዎች አመጣል እንከትና ይሰራል በዛ መሰረት ነበር ኦኬ ስለዚህ ቀደም ሲል ይሄ ለ አብዮቱ በዓል እንደ ተሰራው ለህዝብ ለህዝቡ ከተለያየ ለምሳሌ ከሀገር ፍቅር የመጡ ዜማዎች አሉ። ከብሔራዊ ቲያትር የመጡ አሉ፣ ከራስ ቲያትር የመጡ አሉ። እነሱን ብሔራዊ መልክ መስጠት በቃ ኳሊቲውን አፕግሬድ ታረጋለህ። ይሄ እንዳለ አይደለም ይሰራል። ለምሳሌ ከመጀመሪያ ሲጀመር ለምሳሌ ጎንደርኛ አይናማ የሚለው የጎንደር ኪነቶች ናቸው መተው እና በበበለው መተው ሰሩ ከሰሩ በኋላ እሱን ዜማ ወደደው ሷን ወሰነና አስገባለት አሁን የመጀመሪያ መግቢያዎች ቴሪሪሪም ቴሪን ምትለዋል ከዛ ቆንጽለን አወጣንና አሁን ሙላቱ ጨመረባት ቴሪን ቲቲ ምናምን ምትለዋል ማህል ያሉት እንደ ብሪጅ የሚያገለግሉ እነሱን ነገሮች ተሰራ ከዛ በኋላ ነው ዴቨሎፕ ያደረግነው ይሄን ነው በዛ አይነት ነው የተሰራው ሌላው እንግዲህ በዲቴል ኬድን ይሄ ዘፈን ይመጣል ስለዚህ ሰፊ ድርሻ ነበር በህዝብ ለህዝብ የሙዚቃ ቅንብር ውስጥ እንዴ በጣም እንጂ በጣም በጣም ከፍተኛ እንደውም ዞሮ ወደ ከፍ ወዳለ አሁን ብዙ ሰው ምንድነው የሚለው መሰለ including exhaust ያሉትም ሰዎች አንዳንድ ጊዜ ሲያወሩ ሰማቸው ኢንተርቪው ምናምን ይጽታሉ አቶ ለምሳሌ ታደለ አንድ ጊዜ ሲናገሩ እና አቶ ማንንም የተከሰቱን ሳሊው አፎርክ ተክሌ ነ ማነው ገጣሚው ጸጋዬ ገብረመድን ምናምን አሉ we have nothing ምንም ነገር የሚያረጉት ነገር አልነበረም እኛ ጋር ግን አንዳንድ የማይመጡና ሐሳብ ይሰጣሉ አዎ መተው ስላዩ ሰሩ ማለት አይደለም አንዳንድ ጊዜ እሱን አይነት ሁነት ነው አየ በአጠቃላይ ህዝብ ለህዝብ የሚባለው ሁነተኛ ታሪክ አልወጣም ማለት ለዚህ ነው ለምሳሌ ባለድርሻ ሆነው የሚናገሩት ሌሎች ናቸው በጣም አሁን ለምሳሌ ታደሰ ወርቁ የሚባል ብዙ ጊዜ ስሙን አትሰማም በስማ በጣም ያሳዘነኝ ሰው ቢኖር ደሞ አንዱ እሱ ነው እኔ እንደውም ያንተ ምስክርነትን ፈልጋለሁ እንዴ ማለት ነው ይሄ አሁን አርት እኮ ነው የሰራው ይሄ በሙሉ የምታየው ዳንስ የዳንስ አርት የሰራ ሰው ነው ግን አንድም ሰው ታደሰ ሲሰምቻል አቀምና እንዲህ አይነት በእንትን አሁን ለምሳሌ በወንጀል ደረጃ የሰው እንትን የዘረፈ ሰው ቤት ገብቶ የዘረፈ በፖሊስ ተቀጥቶ የገደለም ፍርድ ሲሰጣ የሰው የጥበብ ስራት መንጠቅና እንደሌለ ማድረግም በራሱ ወንጀል ነው ለኔ እና ደሞ ሳይነገርላቸው ታሪካቸው አሁን ያንተንም ቢሆን እንደዚህ ቁጭለን እስከናወራ ድረስ አው ባለጉዳዩም ባለድርሻውም ሌላ ሰው ነው አክማ ሰው እና በትክክል መነገር ስላለበት ትክክል ትክክል እንደዛ ከሆነ ህዝብ ለህዝብ ከመሄዳችን በፊት አንድ ራስ ያቀናበርከውን የኦሮሚኛ ጨዋታ ልጋብዝ አሸማ በጆና ጎማ አሸማ ዘለስ ነጎማ አሸማ ንፈስ ነጎማ ኢሪኒሎ ጆዴ መቾና ሮማ እኔ መሳለ ይሄ ለ10ኛው አብዮት በዓል ተሰባስባችሁ የሰራችሁት
ود رسيتوا على قويه جزيره قويه جزيره